ወንድም እንብላ ብሉ ተባረክ ና ባከ ጉረስ አንዴ ማቆየው አዘናል እኮ ይደርሳል ኧረ እስኪ መጣ አንዴ ጉረስ ና ሰው ምግብ እንብላ ከመላታችሁ በፊት አትናገሩም እንዴ? ምን ነው ምን ነግረ? መዳኒት ተጠቃሚ መሆናችሁና? መዳኒቱን የምትጠቀመው ጓደኛችን ናት። እኛ ደግሞ ጓደኛችንን በደም ውስጥ ያለውን ቫይረስ የመተላለፍ አቅም ለመቀነስ በመታደርገው ጥረት ተጎናውን እናገዛለን። የምር እናንተ የመዳኒት ተጠቃሚ ሳትሆኑ ነው አብራችሁ ቁጭ ብላችሁ የምትበሉት? ትክክል ነው። ጓደኞቼ ከበሽታው ጋር ባይኖሩም ሁሌም ከጎን ሆኖ ደጋፊ ነው። ከዛሬ በኋላ የዋላ ቀር አስተሳሰብን በመተው የጸረ ኤችአይቪ ኤድስ መድኃኒት ተጠቃሚዎችን ወገኖችን እንከባከባለን። እናንተስ? ይህ መልእክት የቀረበላችሁ በአሜሪካ መንግስት ተራድኦ ድርጅት በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ከካቶሊክ ቲቪ ኢትዮጵያ ጋር በመተባበር